عند مغف لسوكار بشتا تاماميوج غوجي نو يادغينيا منلو مچي انزي بارات كرايتيريوج نو مغف من مرتو يدم سوكار متن كفي يادرغال وي انفلاميشن يچمرا وي برو انفلاماتوري نو وي كوليسترول وي يدم قبات متن يازابال وي يچمرا بارتنيا درجاو اوكسيديتيف ستريس ونو ترتون يابابسا وي يچمرا افاش مغبوچنا لسلاساو መጠጦችን ማስወገድ አለባችሁ ስንል ምክንያቱ ምንድነው? ኢንፍላሜሽን ማለት ሰውነት ራሱን የሚጠብቅበት ወይም ፕሮቴክት የሚያረጋግበት ስርዓት ሆኖ ፍራፍሬ ገስታችሁ ቤት ብታስቀምጡ 4-5 ቀን ቢበዛ ሊቆይ ይችላል። ጭማቂው 3-4 አመት ሊቀመጥ ፍራፍሬው ቤት ውስጥ አስቀምጠን በስብሶ የሚበላሽበት ዋና ምክንያት ከነጭ ዱቄት የሚሰሩ ነገሮች አብዛኞቹ ነገሮች ለሱካር በሽታ ታማሚዎች አይመከሩም። ይህም የሚሆንበት ምክንያት አልኮል የደም ሱካር መጠን የሚረብሽበት መንገድ የደም ሱካር መጠን ስለሚጨምራል። የአልኮል ችግር በዋናነት ፕሮኢንፍላማቶሪ ነው። በሌላ በኩል ደግሞ የኮሌስትሮል መጠንን ይጨምራል። ጮማ ሰውነት ውስጥ ያለው ይህም የሚሆንበት ሰላም ጤና ይስጥልኝ ውድ ቻናሌ ቤተሰብ ይሆናችሁ እንደምን ቆያችሁኝ? እኔ እጅግ በጣም ሰላም ነኝ። ፈጣሪ ተመሰገነ ይሁን። ይሄ ጥያቄ እኔ መልሱ ይሸለሙ የቪዲዮ ክፍል ነው። ባለፈው ሳምንት አንድ ሱካር በሽታ ታማሚ እራቱን በስንት ሰዓት ቢመገብ ይሻላል የሚል ጥያቄ አንስተን ነበር። ለዚህም ምላሽ 12 ሰዓት የሚለው ነው። በኮሜንት ወደ 147 የሚሆኑ ሰዎች ምላሾቹን ሰጣቸዋል። ከነዚህ ኮሜንት ከሰጡ ሰዎች ውስጥ በራንደማይዘር ቁጥሩን ሴሌክት እናደርጋለን። በዚህ መሰረት ሴሌክት የተደረገው ቁጥር 42 ሲሆን 42ኛው ተራ ቁጥር ላይ የሚገኘው ግለሰብ ይሄ ስለሆነ በዋትስአፕ 0911886398 ላይ 30 ቀን በፊት ኮሙኒኬት በማድረግ ሽልማቱን መውሰድ ትችላለህ። በተመሳሳይ ሁኔታ በዛሬው ቪዲዮ የተዘጋጀ ጥያቄ ስላለ ቪዲዮውን እስከመጨረሻው በመከታተል ምላሹን በኮሜንት ላይ አስቀምጡልኝ። ጥያቄውም መልሱም ከቪዲዮ ስለሆነ እንድትሳተፉ ጋብዛችኋለሁ። ወደ ቪዲዮ 10 ለሱካር በሽታ የማይመከሩ የምግብ ምድቦችና መጠጦችን እናያለን። እንግዲህ ሱካር በሽታን ለመቆጣጠር ከመዳኒት ውጪ እጅግ በርካታ የሆኑ ነገሮችን መጠቀም እንዳለብን ከዚህ በፊት በተለያዩ ቪዲዮዎች አይተናል። እንግዲህ እነዚህ በአንደኛ ደረጃ አመጋገብ ማስተካከል፣ የሰውነት ክብደት መቀነስ፣ በቂ እንቅስቃሴ ማድረግ፣ በቂ እንቅልፍ መተኛትና ውጥረት ወይም ጫናዎችን ማስወገድ፣ እንዲሁም ታዘዙትን መዳኒቶች በአግባቡ መጠቀም የሚለውን በዝርዝርና ይቆይተናል። ከነዚህ ውስጥ እንግዲህ በዋናነት ትኩረት ተሰጥቶ መታየት ያለበት የምንመርጣቸው ወይም የምንመገባቸው የምግብ አይነቶችን ልብ ማለት እንደሚያስፈልግ ነውና ዛሬ የምናየው 10 አደገኛ የሆኑ ለሱካር በሽታ ታማሚዎች የማይመከሩ የምግብ ዝርዝሮችን የምናየው ይሆናል። እነዚህን የምግብ ምርጫዎችን በምንመርጥበት ጊዜ በምን ምክንያት ነው የሚከለከሉት? አንድ ምግብ ለሱካር በሽታ ታማሚዎች ጎጂ ነው ያደገኛ ምንለው መቼ ነው? ሁላችሁም እንደምታውቁት ግልጽ የሆነ ምክንያት እንግዲህ አንድ ምግብ የደም ሱካር መጠን ከመጠን በላይ ከፍ የሚያደርግ ከሆነ ተመራጭ እንዳልሆነ ሁላችሁም ጤና ባለሙያው ታካሚውም የሚረዳው ጉዳይ ነው ብዬ አስባለሁ። ከዚህ ውጪ ግን ሶስት ሌሎች ምክንያቶች አሉ። ሶስቱም ሌላ ምክንያቶች ምንድነው? አንደኛው ኢንፍላሜሽን የምንለው ክሮኒክ ኢንፍላሜሽን፣ ሌላኛው የደም ቅባት መጠን ወይም ኮሌስትሮል መጠን መጨመር፣ በሶስተኛ ደረጃ ኦክሲዲቲቭ ስትሬስ ምንለው ወይም ሰውነታችን ውስጥ የሚከሰቱ ውጥረቶችን የሚያባብሱ ምግብ አይነቶችን ማስወገድ ይኖርብናል ማለት ነው። ስለዚህ በእነዚህ በአራት ክራይቴሪያዎች ነው ምግብ የምንመርጠው። የደም ስኳር መጠን ከፍ ያደርጋል ወይ? ኢንፍላሜሽን ይጨምራል ወይ? ፕሮ ኢንፍላማቶሪ ነው ወይ? ኮሌስትሮል ወይም የደም ቅባት መጠን ያዛባል ወይ ይጨምራል? በአራተኛ ደረጃ ኦክሲዲቲቭ ስትሬሱን ውጥረቱን ያባብሳል ወይ ይጨምራል ነው። በእነዚህ በአራቱ ክራይቴሪያዎች ነው ምግብ ዝርዝሮችን የምናወጣው። በመጀመሪያ ደረጃ ጣፋጭ ምግቦችና ለስላሳ መጠጦችን ማስወገድ አለባችሁ ስንል በዋናነት የደም ሱካር መጠን በቅጽበት ከፍ ስለሚያደርጉ ግላይሴሚክ ኢንደክሳቸው ልክ የሱካር ያህል እኩል ከሱካር ጋር እኩል የሆኑ ግላይሴሚክ ኢንደክስ የምንለው አንድ ምግብ ከተመገበን በኋላ በምን ያክል ፍጥነት የደም ሱካር መጠን ከፍ ያደርጋል የሚለውን ለክቶ የሚነግረን በዚህ ልኬት መሰረት 70ና ከዛ በላይ የሚሆኑት ሃይ ግላይሴሚክ ኢንደክስ ያላቸው ምግቦች ስለሚሆኑ እነዚህ ማስወገድ ያስፈልጋል ማለት ነው። ስለዚህ ጣፋጭ ምግቦች ልክ እንደተመገብን ከጮክ ጋራ ወደ ትንሽ
አንጀት በፍጥነት በመተላለፍ ደም ውስጥ ይገኛሉ። የደም ስኳር መጠን ከፍ ያደርጋሉ። የደም ስኳር መጠን በቅጽበት ከፍ በሚልበት ጊዜ ከቆሽት ወይም ከፓንክሬስ ኢንሱሊን እንዲመነጭ ነው የሚያደርገው። ኢንሱሊን ሴክሬትድ በሚሆንበት ጊዜ የኢንሱሊን ስራ ከደም ውስጥ ስኳርን ወደ ሴሎች ወደ ተያዩ ሰውነት ክፍል በማስገባት የስኳር መጠን ማውረድ ነው። ስኳር ወዲያውኑ ከፍ ይላል፣ ኢንሱሊኑ በብዛት ይመነጫል። ግሉኮስን ወደ ሴሉስ ማስገባት የሚችል ከሆነ ያስገብቶ ወዲያውኑ ያጠፋል። ስለዚህ ከደም ውስጥ ያ ግሉኮስ በፍጥነት ስለሚጠፋ ወዲያውኑ የራብ ስሜት ይመጣል ማለት ነው። አንጀት ውስጥ እነዚህ ምግቦች የሚቆዩበት ፍጥነት ዝቅተኛ ከመሆኑ የተነሳ ወዲያውኑ የራብ ስሜትን ይቀሰቅሳል ማለት ነው። ይህም የሚሆንበት ዋና ምክንያት ምግቦች ውስጥ አስፈላጊ የሆነ በተለይ ከእጽዋት ብቻ የሚገኝ ፋይበር የሚባል የካርቦሃይድሬት አይነት የምግቦች ከአንጀት የመመጠጥ ፍጥነትን ኮንትሮል በማድረግ እጅግ ወሳኝ የሆነ የምግብ ኮምፖነንት ነው። እነዚህ ጣፋጭ ምግቦች ምንም አይነት ፋይበር የላቸውም በውስጣቸው። ፕሮሰስድ ስለሚሆኑ ፋይበር ሪሙቭ ስለሚደረግ ወዲያውኑ ከአንጀት ደም ውስጥ በመግባት በቅጽበት ደም ውስጥ ነው የሚገኙት ማለት ነው። ስለዚህ ፋይበር ስለሌላቸው የደም ስኳር መጠን በፍጥነት ከፍ ያደርጋሉ። በተጨማሪ ቀደም እንዳልነው ፕሮ ኢንፍላማቶሪ ናቸው። ኢንፍላሜሽን ማለት ሰውነት ራሱን የሚጠብቅበት ወይም ፕሮቴክት የሚያደርግበት ስርዓት ሆኖ አንዳንድ ጉዳቶች ከተከሰቱ ያንን ጉዳት የሚያስተካክልበት ወይም የተጎዱ ሴሎችን የሚያጸዳበት ሰውነትን ሊጎዱ የሚመጡ ነገሮች ወራሪ ነፍሳት፣ ባክቴሪያ፣ ቫይረስ፣ ፋንጋስ ሊሆን ይችላል። የተለያዩ በሽታ አምጪ ህዋሳት ሰውነት ውስጥ እንዳይገባ የሚያስወግድበት ስርዓት ነው። ሌሎችን በሽታ አምጪ የሆኑት ኬሚካሎች፣ መድኃኒትም አደጋ ሊሆን ይችላል። በተለያዩ ምክንያቶች ሰውነት ሲጎዳ ወይም ሰውነት ለመጉዳት ሲመጣ ሰውነት የሚከላከልበት ዘዴ ነው። እንዲሁም አመጋገብ ስርዓት ችግር ወይም የምግብ ምርጫ ችግሮችም ካለም ሰውነት ራሱን ፕሮቴክት የሚያደርግበት ሲስተም ነው ኢንፍላሜሽን። ስለዚህ ይህ ኢንፍላሜሽን ሰውነት በሚፈልግበት ወይም ለትክክለኛ ነገሮች ብቻ መጠቀም ያለበት ስርዓት ነው። አንዳንድ ጊዜ ግን ምግቦች አሉ ይሄንን ስርዓት ትክክለኛ ባልሆነ መንገድ የሚቀሰቅሱት ማለት ነው። ስለዚህ ከነዚህ ምግቦች ውስጥ አንዱ ጣፋጭ ምግቦችና ለስላሳ መጠጦች ናቸው። በአንደኛ ደረጃ እነዚህ ምግቦችን ማስወገድ ይኖርብናል። በሁለተኛ ደረጃ የፍራፍሬ ጭማቂዎች። ፍራፍሬ እንግዲህ እጽዋት ነው። ፍራፍሬዎች ውስጥ ስኳር አለ። ነገር ግን ፍራፍሬዎች ውስጥ ያለው ስኳር ፍሪ አይደለም፣ ነጻ አይደለም። ልክ እንደ ነጩ ስኳር እንደምንጠቀመው ነጻ የሆነ ወይም ፍሪ የሆነ ስኳር አለ። ከዚህ የተነሳ ፍራፍሬዎችን በምንመገብበት ጊዜ ስኳሩ በቀላሉ ከአንጀት ወደ ደም ውስጥ አይገባም፣ ፋይበር ስላለ ያግደዋል ማለት ነው። ጭማቂ በሚሆንበት ጊዜ ምንድን ነው የሚፈጠረው? ሲጨመቅ ፈሳሹ ብቻ ጭማቂ ይሆንና ወደ ኋላ የሚቀር የሚጣል ነገር አለ። ፋይበሩን ለይቶ ማስወገድ ሁኔታ አለ። ስለዚህ ፋይበሩ ሲወገድ አሁንም ልክ እንደ ስኳር ያንን ጭማቂ አንድ ሰው እንደተጠቀመ ደም ውስጥ ይገኛል ማለት። ለምሳሌ ይህንን ለመረዳት አንድ ፍራፍሬ ገዝታችሁ ቤት ብታስቀምጠው 4-5 ቀን ቢበዛ ሊቆይ ይችላል። ጭማቂ ግን 3-4 ዓመት ሊቀመጥ። ፍራፍሬው ቤት ውስጥ አስቀምጠን በስብሶ የሚበላሽበት ዋና ምክንያት በፋይበር ምክንያት። ፋይበሩ ፈሳሽን ይዛል፣ ለባክቴሪያዎች እጅግ በጣም ጠቃሚ ስለሆነ ባክቴሪያዎች ይመገቡታል። ስለዚህ ያ ፍራፍሬ ወዲያውኑ ይበላሻል። ነገር ግን ፋብሪካዎች ያ ፍራፍሬ እንዳይበላሽና ረጅም ጊዜ እንዲቆይ በሱፐርማርኬትም ቤት ውስጥም ሲጓጓዝ ከተለያዩ ሀገር ወደ ሌላ ሀገር እንዳይበላሽ ምንድን ነው የሚያደርጉት? በጣም አስፈላጊ የሆነ ፋይበርን ኤክስትራክት አድርጎ ይጥሎታል ማለት። ፋይበር ነጻ የሆነ ምግብ ስለሆነ ጭማቂዎች አብዛኞቹ የደም ስኳር መጠን በቀላሉ ከፍ ያደርጋሉ። ጭማቂዎችን ማስወገድ ይኖርብናል ማለት ነው። ፍራፍሬ ጭማቂዎች በተለያዩ መንገዶች ይመጣሉ። ጭማቂ በሚሰራበት ጊዜ ሌሎች ማጣፈጫዎች ይጨመራሉ፣ ይታሸጋሉ። በሌሎች መንገዶች ለምሳሌ ፍሩት ሮልስ ምንላቸው አሉ። የፍሩት አይነት ሆኖ እንደ ማስቲካ የሚመጡ አሉ፣ ፍሩት ጋሚስ የሚባሉ። ሌላው ደግሞ ፍራፍሬዎችን አድርቆም ሊያመጡ ይችላል፣ ድራይድ ፍሩት ምንላቸው። ይሄ በጣም ባደጉት ሀገር ኮማን ነው። ሬዚንስ ምንላቸው ከሱፐር ማርኬት የደረቁ ፍራፍሬዎች በጣም ኮማን ናቸው። ነገር ግን የነዚህ የደረቁ ፍራፍሬዎች አደገኛነት ምንድን ነው? ፈሳሹ ስለማይኖር አንድ ሰው ብዙ ሊጠቀም ይችላል። ፖርሽን ሳይዙ ወይም የሚወሰደው መጠን በስህተት ከፍ ያለ ሊሆን ይችላል። ድራይድ በሚሆንበት ጊዜ ያንን መጠንቀቅ አስፈላጊ ነው የሚሆነው ማለት ነው። በሶስተኛ ደረጃ ነጭ ዳቦ፣ ፓስታ፣ ሩዝ፣ መኮሮኒ የመሳሰሉት ከነጭ ዱቄት የሚሰሩ ነገሮች አብዛኞቹ ነገሮች ለስኳር በሽታ ታማሚዎች አይመክሩም። ይህም የሚሆንበት ምክንያት ጥራጥሬዎች በተፈጥሯቸው የውጨኛው ክፍል አለ
የመካከለኛውና በጣም የውስጠኛው ክፍል የውጭኛው ብራን የምንለው ቡኒው የጥራጥሮች ክፍል እጅግ በርካታ የሆኑ ቫይታሚኖች፣ ሚነራሎች፣ ፋይበርን ይዟል። ነገር ግን ፋብሪካዎች ቀደም እንዳልኳችሁ ፋይበር አንድ ምግብ ውስጥ ካለ ረጅም ጊዜ ማቆየት አይቻልም። ፋይበርን ሁሉም ይፈልገዋል። ባክቴሪያ በጣም ይፈልገዋል። ዳይት ነው ለባክቴሪያ። ስለዚህ ያንን ፋይበር ከላይ በማንሳት ፖሊሽ በማድረግ የውስጠኛውን ነጩን ብቻ ያስቀሩታል። ያ በሚሆንበት ጊዜ ፋይበሩ ሲጠፋ ከፋይበሩ ጋር የሚጠፉ ሚነራሎችን፣ ቫይታሚኖችን ፋብሪካው አንዳንዶቹ ሳፕሊመንት በማድረግ ኢንሪች ፎርቲፋይ በማድረግ ንጥረ ነገሮችን ሊመልሱ ይችላሉ፣ ግን ፋይበር መመለስ አይችሉ። ስለዚህ ፋይበር ስለሌለ እነዚህ ነጭ ምግቦች እንደ ተመገብን የደም ስኳር መጠን ከፍ ስለሚያደርግ አሁንም እጅግ በጣም መጠንቀቅ ያለብን ምግብ አይነቶች ናቸው ማለት ነው። ሌላኛው ጤናማ ያልሆኑ ቅባቶች። ቅባቶች እንግዲህ በውስጣቸው ያለው የስኳር መጠን አነስተኛ ሊሆን ይችላል፣ ግን የቅባት መጠን ወይም ፋት የምንለው መጠኑ ከፍተኛ ነው። በተለይ ለምሳሌ ከወተት አይነቶች አሉ የሚመከሩ እና የማይመከሩ። ቅባት ጥሩ አይደለም ካልን አነስተኛ የሆነ ቅባት ያላቸው የተናጠ ወተት ሊሆን ይችላል፣ በጣም ሪዲውስድ ፋት ሚልክ የምንላቸው ሊሆኑ ይችላሉ። እነዛን ነው አንድ ስኳር በሽታ ታማሚ መጠቀም ያለበት። ቅባቶች ለምን ይከላከላል? ሶስተኛው ምክንያት ሱካር ለሱካር የሚሆኑ ምግቦችን የምንመርጥበት ዘዴ አነስተኛ የሆነ ኮሌስትሮል ሊፈጥሩ የሚችሉ የምግብ አይነቶች መሆን አለባቸው ብለናል። ፋት ለምን? ፋት በውስጡ ከፍተኛ የሆነ ኃይል አለው፣ ካሎሪ አለው። ለምሳሌ አንድ ግራም ካርቦሃይድሬት 4 ካሎሪስ አለው። አንድ ግራም ፕሮቲን 4 ካሎሪስ አለው። ፋት ግን 9 ካሎሪስ አለው። እጥፍ ማለት ካሎሪ ከፍተኛ ሰውነት ውስጥ በሚሆንበት ጊዜ ምንድነው ለሰውነት የሚሰጠው መልእክት? ያገኘነው ካሎሪ ከካርቦሃይድሬት ሊሆን ይችላል፣ ከጣፋጭ ምግቦችም ሊሆን ይችላል። ሰውነት ምንድነው የሚያደርገው? እነዛን ካሎሪዎችን ወደ ቅባት ይቀይረዋል። ወደ ቅባት ቀይሩ ሴል ውስጥ ስቶር ያደርጋቸዋል። ማለት ሴል ውስጥ ከፍተኛ የሆነ ቅባት በሚኖርበት ጊዜ ሴሎች ምንድን ነው የሚሆኑት? ኢንሱሊን ግሉኮስን ይዞ ሲመጣ ለኢንሱሊን አለመታዘዝ ሁኔታን ይፈጥራል። ለኢንሱሊን አለመታዘዝ ማለት ሱካር ማለት ወይም ቅደም ሱካር ማለት ኢንሱሊን ሬዚስታንስ ምንለው ዋናው ለሱካር ምክንያት ኢንሱሊን ሬዚስታንስ ነው ወይ ኢንሱሊን ደፊሸንሲ ነው ወይም እነዚህ የሁለቱ ውሂድ ነው። ስለዚህ ቅባቶች ካሎሪ ከፍተኛ በሚሆንበት ጊዜ ሴል ውስጥ በመጠራቀም ኢንሱሊን ሬዚስታንሱን ስለሚያባብሱ ከሚወሰዱ ምግቦች ውስጥ ቅባታቸው ከፍተኛ የሆኑ ምግቦችን በጣም ጥንቃቄ ማድረግ ያለብን ማለት ነው። ሌሎች ምግቦች አሉ። ቅድም ከተዘረዘሩ አይነት ጣፋጭ ሆኖ እንደ ስናክ የምንጠቀማቸው አሉ። ለምሳሌ ቺፕስ፣ ክራከርስ የምንላቸው፣ ኩኪስ፣ ዶናት፣ ስናክ ኬክስ የምንላቸው እነዚህ ኮመን ናቸው። እንግዲህ እንደ ስናክ በሻይ ሰዓት ብዙ ሰው ሊጠቀሟቸው ይችላል። ነገር ግን ለስኳር በሽታ ታካሚዎች የማይመከሩ ናቸው በተመሳሳይ ምክንያት። በተጨማሪ ግን እነዚህ የሚጠበሱ ናቸው። አንዳንዶቹ የሚጠበሱ ናቸው። ለምሳሌ ቺፕስ ወይም ሌሎች የተጠበሱ የድንች ውጤቶች አይመከሩም። ለምን? አሁንም ፋት ስለሚኖራቸው። ምግቦች በሚጠበሱበት ጊዜ ቺፕስም ሊሆን ይችላል፣ ዶሮም ሊሆን ይችላል፣ ሌሎም ስጋ ጥብስም ሊሆን ይችላል። በሚጠበስበት ጊዜ በጣም አደገኛ የሆኑ የሚፈጠሩ ነገሮች አሉ። እነዚህ ነገሮች ምንድን ናቸው? ሃይድሮጂኔትድ ኦይል ምንለው ወይም ትራንስ ፋት ምንላቸው ለሰውነት እጅግ አደገኛና ፕሮ ኢንፍላማቶሪ ወይም ኢንፍላሜሽንን የሚያፋጥኑ የምግብ ክፍሎች ናቸው። አንድ ዘይት እሳት ላይ ረጅም ጊዜ በቆየበት ቁጥር እነዚህ ችግሮች እየጎሉ ይሄዳሉ። ለምሳሌ ፋስት ፉድ የሚሰሩ ምግብ ቤቶች ጧት የጣዱትን ዘይት እስከ ምሳ እስከ ራት ሰዓት እየጠበሱበት ሊቆዩ ይችላል። ዘይቱ እሳት ላይ በቆየበት ቁጥር ኦይል ወደ ትራንስ ፋት የሚቀየርበት ሂደቱ እየተፋጠነ ሄደ። ስለዚህ ለዛ ነው ምግብ ቤቶች አንዳንድ ጊዜ ሲሰሩ ሁሉም ላይሆኑ ይችላሉ። ይሄንን ልብ ያሉና የተረዱ ፋስት ፉድ የሚሰሩ ሰዎች ሊኖሩ ይችላሉ። ነገር ግን ዘይት እሳት ላይ በቆየ ቁጥር የሚያመጣ የራሱ የሆነ ተጽዕኖዋል። ያንን ለማስቀረት እነዚህ ምግቦች ቤት ውስጥ ካልሆነ በስተቀር ከውጭ ተገዝቶ ሲበላ ጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላኛው አልኮል። አልኮል በጣም በመጠኑ ሲወሰድ የደም ስኳር መጠን ይቀንሳል። ነገር ግን አልኮል እጅግ በጣም ሌሎች በርካታ የሆኑ የጤና ጉዳቶች ስላሉ ለማንም ሰው አልኮል አይመከርም። አልኮል የደም ስኳር መጠን የሚረብሽበት መንገድ ቅድም ባልኳቸው መሰረት የደም ስኳር መጠን ስለሚጨምራል። የአልኮል ችግር በዋናነት ፕሮኢንፍላማቶሪ ነው። በሌላ በኩል ደግሞ የኮሌስትሮል መጠንን ይጨምራል፣ ጮማ ሰውነት ውስጥ ያለው። ይህ የሚሆንበት ምክንያት አልኮል በውስጡ
ቢለቁም 1 ግራም አልኮል ለምሳሌ 7 ካሎሪ ይሳል ከካርቦሃይድሬት በላይ ማለት ነው ከፕሮቲንም በላይ ኢነርጂ አለው ነገር ግን የአልኮል ኢነርጂ ልክ እንደ ካርቦሃይድሬት በግሉኮስ መልክ የሚቀርብ አይደለም የአልኮል ኢነርጂ አልኮልን ሜታቦላይዝ የሚያደርገው ጉበት ጉበት አልኮልን ሜታቦላይዝ በሚያደርግበት ጊዜ ሌሎች የደም ስኳር መጠን የሚያስተካክልበት ለምሳሌ አንድ ሰው ምግብ ሳይመገብ የተወሰነ ሰዓት ሲቆይ የደም ስኳር መጠንን የሚያስተካክለው ወይም ኃላፊነት የወሰደው ጉበት ጉበት ውስጥ ስቶርድ የሚሆኑ የግሉኮስ አይነቶች አሉ ግላይኮጂን የምንለው ማለት ከግላይኮጂን እየሰበረ የደም ስኳር መጠንን ያስተካክላል ነገር ግን አንድ ሰው አልኮል በሚጠጣበት ጊዜ ጉበት የራሱን የደም ስኳር መጠን የማስተካከል ሂደቱን ይተዋል ምክንያቱም አልኮል ሜታቦሊዝም ላይ ይጠመዳል አልኮል ቶክሲክ ስለሆነ አልኮልን ከሰውነት ለማስወገድ በዛ ስርዓት ውስጥ ይጠመዳል ያንን ሲያደርግ የደም ስኳር መጠን ማስተካከሉን ይተዋል በዛን ጊዜ የደም ስኳር መጠን ይወርዳል ሃይፖግላይሴሚያ ይመጣል ሌላው አልኮል ቀደም እንዳልኳችሁ አልኮል ካሎሪው ከፍተኛ ስለሆነ በቅባት መልክ ይከማቻል ሴሎች ውስጥ በተለይ በጉበት ሴሎች ውስጥ ለዚህ ነው አልኮል የሚጠጡ ሰዎች ጉበት ቅባት የሚይዝበት አንዱ ምክንያት ይሄ ነው ጉበት ሴሎች ውስጥ ቅባት በሚከማችበት ጊዜ ቀደም እንዳልኳችሁ ሴሎች ለኢንሱሊን ያለመታዘዝ ሁኔታን ይፈጥራሉ ኢንሱሊን ሬዚስታንስ የምንለው ግሉኮስ ወደ ሴል ውስጥ ስለማይገባ ደም ውስጥ እየተከማቸ ይሄዳል በዚህ ምክንያት በሎንግ ተርም ወይም በረጅም ጊዜ ተጽዕኖ የደም ስኳር መጠንን ከፍ ያደርጋል ማለት ነው ሌላኛው ቅባት የበዛበት ስጋ ወይም ጮማ ስጋ እንግዲህ የፕሮቲን ምንጮች ተመራጭ የሚሆኑ ከእጽዋት ቢሆኑ ይመረጣል በተለይ እነዚህ ሌጊዩምስ የምንላቸው አተር ምስር ክክ ባቄላ የመሳሰሉት እነዚህ ምግቦች ተመራጭ ብናረግ ይመረጣል ከዛ ውጪ ግን ከእንስሳት ተዋጽኦ ከሆኑት ለምሳሌ አሳ ቀይ ስጋ የባህር ምግቦች ለመጠቀም ይቻላል ቺዝ ባለ እንቁላል ለፕሮቲን ምንጭ መጠቀም ይቻላል ነገር ግን ጮማ ወይም ቅባት የበዛባቸው ምግቦች የሚከለከሉበት ምክንያት ምንድን ነው እነዚህ የሚከለከሉበት ዋና ምክንያት ቀደም እንዳልኳችሁ ቅባት ሰውነት ውስጥ በሚጨምርበት ጊዜ ሴል ውስጥ ይከማቻል ሴል ውስጥ ቅባት በሚበዛበት ጊዜ ሴሎች ለኢንሱሊን ያለመታዘዝ ሁኔታ ይፈጥራሉ ምክንያቱም በቂ ኤነርጂ ሴል ውስጥ አለ ማለት ግሉኮስን መቀበል አስፈላጊ አይደለም እኛ በቂ ኃይል ስላለን ግሉኮስን ደም ውስጥ አርገው አታስገባ የሚል ትዕዛዝ ነው ሰውነት የሚያስተላልፈው ለኢንሱሊን ስለዚህ ያኔ ደም ውስጥ የግሉኮስ መጠን እየጨመረ ይሄዳል ማለት ስለዚህ እነዚህ ቅባታማ ምግቦች የማይመከሩበት ምክንያት ነው ሌሎች ምግብ ላይ የምንቀባባቸው ነገሮች አሉ ጃም ጄሊ ሶስ የምንጨምራቸው አሉ ዳቦ ላይ ምናምን የምንቀባባቸው ምግቦች አሉ እነዛ ምግቦችን አንድ ስኳር በሽታ ታማሚ ማስወገድ አለበት ምክንያቱም በውስጣቸው ከፍተኛ የሆነ ስኳር አላቸው ፕሮሰስ ናቸው በፋብሪካ ፕሮሰስ ሊሆኑ ሌሎች ፕሪዘርቫቲቭ የተጨመረባቸው ከመሆናቸው አንፃር እነዚህ ነገሮችን ማስወገድ ይኖርብናል በዘጠነኛ ደረጃ ቡናና ሻይ ከነዚህ ውስጥ ቡና በውስጡ ካፊን የተባለ የሚያነቃ ንጥረ ነገር አለው ከዛ ውጪ ካፊን የራሱ የሆነ ተጽዕኖ አለው በሱካር ሂደት ላይ ለሱካር በሽታ ታማሚዎች በቀን የተወሰነ አንድ ሲኒ ቡና ጥቁር ቡና መውሰድ ቢፈቀድም ቢቻል ግን ቡና ብታስወግዱ ይመረጣል መጠኑ በሚጨምርበት ጊዜ የቡናው ተጽዕኖ ከፍ እያለ ይሄዳል ሌላው ነገር ደግሞ ቡና ላይ ሌሎች ማጣፈጫዎችን በተለይ የምትጠቀሙ ኮኔ ክሬም ሱካር እንዲሁም ሌሎች ቾኮሌት የመሳሰሉ ነገሮችን በማቀላቀል የምትጠቀሙ ከሆነ ደም ስኳር ላይ የሚያሳድሩ ተጽዕኖ ከፍ እያለ ስለሚሄድ ያንን መጠንቀቅ ያስፈልጋል በመጨረሻም እነዚህ ስታርች የሆኑ ቬጅቴብልስ ምንላቸው እንደ በቆሎ ድንችና የድንች ተዋጽኦ መጠንቀቅ ያስፈልጋል ምክንያቱም እነዚህ ልክ እንደ ሌሎች ስኳር ፋይበር መጠናቸው አነስተኛ ናቸው በዚህ የደም ስኳር መጠን በቀላሉ ከፍ ሊያደርጉ የሚችሉ ስታርች ቬጅቴብልስ በሚሉ ግሩፖች የሚመደቡ ናቸው እነዚህ ምግቦችን መጠንቀቅ ያስፈልጋል ጥያቄ አልኮል ለስኳር በሽታ ታማሚዎች የማይፈቀድበት ምክንያት ሀ በድንገት የደም ስኳር መጠን ሊያወርድ ስለሚችል ለ የሰውነት ቅባት በመጨመር ኢንሱሊን ሬዚስታንስን ስለሚያስከትል ሐመሮሃ ሰውነት ትን ስለሚያስቆጣ ወይንም ፕሮ ኢንፍላማቶሪ ስለሆነ ሜ ሁሉም መልስ ናቸው ካሁን ቪዲዮን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው